በብዙ መሃል ብዙ ተናግሯል፣ ግን ሰሚውን አጥቷል፣ እጅግም አቃስቷል። ለፍጥረት የሚገለጥ ትውልድ ናፍቆ አብዝቶ ይጮኻል። አዋጅ አዋጅ! ኧረ ትውልድ ተነስ፣ አንተ ጎበዝ ንቃ! ይህ የወንጌል ድምፅ ነው፣ ይህ የወንጌል ጥሪ ነው። ከተቀበልኩበት ና አውጣኝ ይላል። ታዲያ ምን ዋጋ አለው? ምን ዋጋ አለው? አንተ ሰው እስካሁን ተኝተሃል። አቤት ግን ይህ ወንጌል! አቤት የመዳን ወንጌል! አቤት የሐዋርያት ወንጌል! ስንቱን ከእስራት ፈቶ ስንቱን ውር አበራ! ስንቱን ከጠላት መንጋጋ ነጠቀ ተራ በተራ! እኛ ግን ከደነው፣ እኛ ግን ከደነው፣ በጨለማ ሰወርነው። ሕይወት ከማይዘሩ ከልቦለድ መጽሐፍ ምስያስን መደብ ነው። ያንበልጃንበት እኛ ግን ገደልነው። ብርሃን እንዳይሆን ቆፍረን ቀበርነው። ሰማይ ብርቱ ወጣት ወንጌል መልእክት አለው። ወንጌል አፋፍቶ እየወቀሰ ነው። አንተ ተኝተሳለህ፣ አንተ ተኝተሳለህ። ወንጌል አላቱ ወዳባብለ የኢየሩሳሌም አንድ በአንድ መለሰ። ጠላት ልጆቹን ለመጓበል መዘ። ታዲያ በዚህ ጊዜ እንዴት ትተኛለህ? ድንበር አስደፍረህ ስለምን ታንቀላፋለህ? ድንበር አስደፍረህ ስለምን ትተኛለህ? አንተ ተኝተሳለህ ጠላትን ትጋዘቱ ከጥዑም ልጆች እንቁ ልጆች ሲነጥቁ ይኸው ባዶ አደረጋት እውነቷን ገላጡ ክብሯን ገላጡ። ታዲያ በዚህ ጊዜ እንዴት ትተኛለህ? እንዴት እንቅልፍ አለ? ኧረ ጎበዝ ንቃ! ያለው ሙሉ ሲል የሚያፈስ መዶሻ። ነገር ግን ልብ እንበል፣ ወንጌል ሕያው ነው። ቢታመም ነው እንጂ አይሞትም፣ ግድ የለው። ቢቀሙት ይነሳል፣ ሲወላች ነው። ወንጌል ያበራል፣ ለፍጥረት ይገለጣል። ዛሬ ትውልድ ያጣ ስማኝ ወንድሜ፣ ዛሬ ትውልድ ያጣ ነገ ትውልድ ይነሳል። አንተ ግን ራስህን አድን፣ አትተኛ፣ ንቃ። ለወንጌል አርበኛ ሁንለት ተበቃ። አለ ጊዜው አትተኛ። ጠላት ደጅ ቆሞ ሚወጣውን ፈልጎ ብዙ ደጅ ይዞራል። ቤተክርስቲያን ቀድማ መለከት ነፍታለች። ለወንጌል ዘመቻ ልጆቿን ጠርታለች። ለወንጌል አርበኞች ኧረ ወዴት ናችሁ? ንቃ! ተነስ የወንጌሉ ጀግና! በሰላም ወንጌል እግሮችን ተጠምተው ይቁሙ። ወንጌል ተሟልታ ትተኛ። ከተኛበት ተነስ! አዎ ከተኛበት ተነስ! በሰላም ወንጌል እግሮችን ተጠምተው ይቁሙ። ስለምን ወንድሜ፣ ስለምን እንቅልፍ ይንቅልፋል? ምክንያቱ ምንድን ነው? ምክንያቱ ወንጌል ታሞ እንዴት ትተኛለህ? አሁን ከተኛበት ተነስ! ከተኛበት ተነስ! በሰላም ወንጌል እግሮችን ተጠምተው ይቁሙ። አሁን ተነስና አንሳ የወንጌል ሰይፍ፣ በትን የጠላትን ሰልፍ። አዎ ተነስ! አሁን ወንጌልን አንሳ። ባንተና በጠላት መካከል የተደረገው በደንብ የተጻፈ ያን ይቀራል ነው ማላለ በተጠራት ጠላት እኮ በየቀኑ እያዳባ ይገኛል። አንተ ግን ስማኝ ወንድሜ፣ አንተ ግን እስካሁን ተኝተሃል፣ እስካሁን ተገናኝተሃል። ኧረ ተነስ! ኧረ ንቃ! እንዳትመለከት የሚያንበረክክ Yeah.
በርታበል እግዚአብሔር አለል ብቻ አንተ ተነጣጣ ኃይለ እግዚአብሔር ነው ብቻ በርታበል አይዞ አትተኛ ንቃ ዓላማው ይህ ነው ሊያስት መንገድህን አስኮብሎ አይቶ ሊያግባብ መዳንህን አደምዝዞ አሳይቶ መናናጫ አልሞ ቃል ኪዳንን አስረስቶ በስበብ ባስባብ አንሰጥነው ንቃ አትተኛ ዘመኑ ዋጀው በቃሉ እየመረመረ ነው ጊዜው የሚያልፈው ከምትወደውም ያልከፊቱ ሊለይ ሲያደባዩ ላይ ሲያስር ባንተ ላይ ስራውን ለማፍራት አትነሳም ወይ? አትነጋም ወይ? አይዞህ ተስፋና አንተ ጽኑ ኃያል ሰው ተነስ በርታበል ነገርን ታጠቀው ልብህ አይሸበር በፍጹም ለዓለምችህን አትስጥ በሁኔታዎች በፍጹም አትገረም በፍጹም ለጠላት በፍጹም ለዓለምችህን አትስጥ ተነስ በርታበል ነገርን ታጠቀው ወርቅም በእሳት ተፈትኖ እኮ ነው የሚከበር ስለዚህ አይዞ ተመልከት ኢዮብን ያንን ጽኑን ብርቱ ሰው በዚያ ሁሉ መከራ በዚያ ሁሉ ፈተና አምላኩን የሚያመሰግነው ስለዚህ አይዞ በርታበል አይዞ Ras,